ፖለቲካል ቀውስ ያጋጠማቸው ሀገራት እና ሀገር በጃቸው የፈረሰባቸው ሀገራት አይነት እጣ ፈንታኝ አልደረሰብን። ክቡር ነቶ ሆይ ፓርቲዎ አለው የሚሉትን ሐሳብና መዋቅር እንተውና ሀገር የመፍረስ እጣ ፈንታ አልደረሰብንም የሚለውን ሐሳቡን እንውሰድና እንጠይቅ። ሀገር አልፈረሰብንም ማለት ምንድነው? እርሶ ከተረከቧቸው ክልሎችና የሀገሪቱ ግዛቶች በአሁን ወቅት ስንት በመቶ በእጅዎ ነው? አሁን የእርሶ ብልጽግና ስንት ዞኖችን እያስተዳደረ ነው? ስንት ክልልስ በእጅዎ አለ? ሀገር ፈረሰ የሚባለው መቼ ነው? ለአብነትም በዚህ አብሮ ስለመኖር ድንበር ዘለል ለማስለ ማልማት ወዘ ተደጋግሞ ባነሱበት የአንድ ሰዓት ካሰር ደቂቃ ንግግሮኩም አንዱን ቦታ ላይ ትግራይን አልጠቀሷትም። እርሶ በስልጣን ላይ ከቆዩባቸው 4 አመታት ውስጥ እኮ ያቺ የኢትዮጵያ ሞተር ነች ያሏት ክልል በተወካዮችም ሆነ በፌዴሬሽን ምክር ቤት ወከልና ያላትም። ታዲያ እንዴት ይሄንን ክልል የኢትዮጵያ አካል ነው ብለን እንውሰድ? ኢትዮጵያውያን በብሔርም በመደብም በሁሉ መስክ እርስ በርስ እንዲጠራጠሩ ከመደረጋቸው በላይ ደም እየተቃቡስ አይደለም ወይ? ሀገር ፈረሰ የሚባለውስ ምን ሲሆን ነው? ልጆቿ በሳት የጋዩባት እናት፣ በርሃብና በጦርነት እንዲያልቅ የተፈረደበት ወጣት፣ በማንነቷ ከመውቀ ቤቷ የምትሰደድ አዛውንት፣ የውጭ ሀገር ሰራዊት በየቀው የሚርመሰበስበትን ህዝብ ስለ ሀገር አንድነት በመንቋንቋ እንንገረው።